ሰላም ጤና ይስጥልኝ። ስሜ ያልጋነሽ ነጭው ባላለሁ። የቀበሌ የሰብል ልማት ባለሙያ ነኝ። አሁን ያው ወቅቱ የተፈጥሮ ማዳበሪያ ወይም ኮምፖስት የምናዘጋጅበት ወቅት ነው። ስለዚህ አሁን ያው ይህን የተፈጥሮ ማዳበሪያ ወይም ኮምፖስት በአርሶ አደር ስመኘው ጤናው ጓሮ ለማዘጋጀት ስላሰብን በጥሞና እንድትከታተሉ እንጠይቃለን። መጣችሁ እንዴ? እንደምናችሁ? ሰላም ናችሁ እንዴ? እግዚአብሔር ይመስገን። እግዚአብሔር ይመስገን። እንዴት ናችሁ? እሺ፣ ያው ዛሬ በቀጠሯችን መሰረት ነው የመጣሁት። ይህንን የተፈጥሮ ማዳበሪያ ወይም የኮምፖስት አዘገጃጀትን ለሌሎች አርሶ አደሮች ለማስተማር ያው ካንተ ዘንድ ለማዘጋጀት ነው ዛሬ የመጣሁት። ጥሩ። የተፈጥሮ ማዳበሪያን ለማሰራት ማቴሪያሎችን አቅርብ ያለሁኝ ለሌሎች አርሶ አደሮችም ይህንን ተሞክሮ አስተላልፋለሁ። ደህና። የተፈጥሮ ማዳበሪያ ወይም ኮምፖስት ምንድን ነው? አላማውስ እንዴት ነው? አላማው ምንድን ነው? እኛ አርሶ አደሮች እንደሚታወቀው የምንጠቀምበት ማዳበሪያ ሁለት አይነት ነው። እነሱም ሰው ሰራሽ ማዳበሪያና ተፈጥሯዊ ማዳበሪያ ናቸው። ሰው ሰራሽ ማዳበሪያ የምንላቸው ኤንፒኤስ እና ዩሪያ ናቸው። ሌላው ደግሞ የተፈጥሮ ማዳበሪያ የምንላቸው ከአካባቢው በሚገኙ ቁሳቁሶች የተሰራ ኮምፖስት ነው። የምናዘጋጀው የዚህ ኮምፖስት አላማው ወጪን የማዳበሪያ ወጪን ለመቀነስና የአፈርን ለምነት ለመጠበቅና ምርትና ምርታማነትን ለመጨመር ነው። አንተ እንደገለጽከው ሁለቱም የማዳበሪያ አይነቶች ገልጸህልኛል፣ የተፈጥሮ ማዳበሪያና የሰው ሰራሽ ማዳበሪያ እንዳሉ። ዛሬ ግን የምንትን የምናዘጋጀው የተፈጥሮ ማዳበሪያ በአካባቢያችሁ በሚገኝ ቁሳቁስ የሚዘጋጅ ነው። አላማውም መጀመሪያ የእናንተን የሰው ሰራሽ ማዳበሪያ ወጪን ለመቀነስ፣ ሁለተኛ ነገር ደግሞ የአፈር ለምነትን በማሻሻል ቀጣይነት ያለው ምርትና ምርታማነትን ለማሳደግ የሚጠቅም ስለሆነ ዛሬ ያው ይህንን በአካባቢያችን በሚገኝ ቁሳቁስ ለማዘጋጀት ስራውን እንጀምራለን ማለት ነው። አሁን የምናዘጋጀው ኮምፖስ በሁለት አይነት ነው። አንደኛው ኮምፖስ አሁን እያዘጋጀ ነው ያለ ከምድር በላይ ነው። ሁለተኛው ደግሞ ከምድር በታች ነው። ስለዚህ ይህንን የክረምት ኮምፖስ ለማዘጋጀት የመጀመሪያ ደረጃው ቦታ መምረጥ ነው። ቦታውም እንደምታዩት ከጥላ ስር መሆን አለበት። በሌላ ላይ ደግሞ ጎርፍ እንዳይገባ መሆን አለበት። ከዚህ በተረፈም ደግሞ አማሳው ቅርብ መሆን አለበት። ስናጓጉዝ ብዙ ጉልበት እንዳይጨርስብን ከማሳው ጠገብ መሆን አለበት የሚዘጋጀው ኮምፖስ። እሺ፣ ያው አሁን ደግሞ ለኮምፖስት የሚያስፈልጉ ግብአቶችን ያው አንድ ባንድ ብናያቸው፣ ይህ አንደኛ ደረጃ ኮምፖስቱን ለማዘጋጀት የምንለው ይህ ደረቅ አገዳ የእህል ቅሪት ነው። ይህንን ከስር ምጅምር እናደርጋለን። ሌላው ደግሞ ኮምፖስቱን ለማዘጋጀት የምንጠቀምባቸው እነዚህንን አረንጓዴ ቅጠላቅጠሎች ነው እና የማንጠቀምባቸው ግን ጽዶችንና ባህር ዛፍ ቅጠሎችን አንጠቀምባቸውም። ለምን? ቅጠላቸው ስለማይበሰብስ ነው። ሌላው ደግሞ በሶስተኛ ደረጃ ብለን የምንለው ኮምፖስቱን ለማዘጋጀት የከብቶች ቅሬት ፍግና የበቅሎም የአህዮችንም ፍግ በመጨመር ኮምፖስቶችን ለማዘጋጀት አስፈላጊ ነገሮች ናቸው። እነዚህ ደረጃ ደግሞ ብለን የምንለው ደግሞ ኮምፖስቱ በደንብ እንዲዘጋጅ ምጥን እንዲሆን አመድ ያስፈልጋል። ሌላው ደግሞ የጫካ አፈር ያስፈልጋል። ያም ኮምፖስቱን አፍኖ እንዲይዘው አስፈላጊ ነው ለኮምፖስቱ። ሌላው ደግሞ እርጥበት እንዲኖረውና ኮምፖስቱ እንዲብላላ ውሃ ያስፈልገዋል። ሌላው ደግሞ ኮምፖስቱን ለማዘጋጀት የምንጠቀምባቸው መሳሪያዎች፣ እቃዎች፣ ይህ ለመቆፈሪያ፣ ይህ ደግሞ ለቻህሎች ማሾያ ነው። ይህ ደግሞ አካፋ ለኮምፖስቱ ማንሻ ነው። ይህ ደግሞ ለአረንጓዴ ተክሎች መቆራረጫ እና ማጨጃ ነው። እንግዲህ እነዚህን ግብዓቶች አይተሻል። እነዚህ ማቴሪያሎች ቀድሞ መዘጋጀት አለባቸው።
ስለዚህ ቅየሳውን سنቀይስ ባለን ግባአት አቅራቦት እንቀይሳለን። እርዝመቱ ነው እና እርዝመቱ ከ1 ሜትር በላይ ያድርገን የምንሰራው ለሰፊ ማሰዎች ለማዳረስና ለማልበስ ነው። ወርዱ ደግሞ ይሄ 1 ሜትርና እስከ 1 ሜትር ተኩል አድርገን ነው የምንሰራው። ወርዱ ደግሞ 1 ሜትር ተኩል የሚሆንበት ለማገላበጥ እንዲያመቸን ነው። ቁመቱ ደግሞ ከ1.5 መብለጥ የለበትም። ያም ለመደርደር እንዲያመች ነው። ትክክልና እርዝመቱ ያው ከ1 ሜትር እና ከዛ በላይ ነው የሚሆን እንዳለ ማቴሪያል ይወሰናል። ወርዱ ደግሞ ከ1 እስከ 1.5 ሜትር ነው የሚሆነው። ቁመቱም ከ1 ሜትር እስከ 1.5 ሜትር ነው የሚሆነው። ምክንያቱም ተዛዙራህ ለማገላበጥ እንዲመች ማለት ነው። አሁን ደግሞ ያው ድርዳራውን ደግሞ እስኪ እንስራው። ስለዚህ ኒ ያዘጋጀዋት የቸከልዋትኝ 1 ሜትር እና ተኩል አድርጌ ወርዷል። ቁመት ደግሞ እርዝመቱ ማለት ነው 2 ሜትር አድርጌ ነው ያዘጋጀዋት። አሁን እንደምታዩት ኮምፖስቱን ለማዘጋጀት ሲባጎየን ወጥሪ አዘጋጅቻለሁ። ሲባጎየንም ሳዘጋጅና ቀይስ በ20 ሴንቲሜትር ልክ ነው ይሄው 20 ሴንቲሜትር ወይም አንድ ስንዝር በደና ጣት ስንዝር አንድ ስንዝር ለክቶ የመጀመሪያ ደረጃውን ደረቁን ተረፈ ምርት ደረቁን ገለባ ከስር ለማድረግ በዚህ በአንድ ስንዝር ለክቶ ማድረግ ነው። ስለዚህ ይሄንን ኮምፖስት እናዘጋጅ። ይሄንን የቅድመ ደረቁን አገዳ ከስር ለማድረግ ነው። ይሁንንም ስናደርግ አንደኛ መሬቱን እንዳይሰምጥና አፈሩ ጋር እንዳይቀላቀል ይረዳዋል። እና በደንብ ይሄንን ያደረግነን 20 ሴንቲሜትር ማድረስ አለብን። ወይም አንድ ስንዝር በደና ስንዝር አድርገን ሳበቃ ማዘጋጀት ነው። እንደምታዩት ይሄ የመጀመሪያ ደረጃ ደረቁ አገዳ ኮምፖስቱን ለማዘጋጀት የመጀመሪያ ደረጃው እንደምታዩት ነው። አሁን ደግሞ ከዚህ በኋላ ደልድለን አዘጋጅተናል። አረንጓዴ ተክሎችን ደግሞ ልናደርግ ነው። አረንጓዴ የምንላቸው እነዚህ ናቸው። ቀጠላ ቀጠሎች እነዚህ ነው። እንግዲህ ደግሞ አሁን ደግሞ ምንጠቀም ከ20 ሴንቲሜትሩ በስተላይ እነዚህን አረንጓዴ ቀጠላ ቀጠሎች እንጠቀማለን። አሁን ደግሞ የምንጠቀመው አረንጓዴ ቀጠላ ቀጠሉን 15 ሴንቲሜትር ነው። ያነንም የምንቀንሰው ከአረንጓዴ ቀጠላ ቀጠል ስለሆነ ነው። አው እነዚህ አረንጓዴ ቀጠላ ቀጠሎች በ15 ሴንቲሜትር ስትደረድር መላላት ባሽብትን ለምሳሌ እንደ 40 ቀጠል የሚፈጠሩትን የግራቪዲያ ቀጠል የመሳሰሉትን መጨመር የለብንም። ምክንያቱም በቀላሉ መብላላት ስለማይችሉ ማለት ነው። አው ልክ ነሽ። አው እነሱ አይደረጉም። እነሱ አይደረጉ መደረጃ ያለባቸው እነዚህ ናቸው። ወረቀት፣ ላስቲክ የመሳሰሉ ነገሮች ማብሮ በዚህ በኮምፖስቱ መጨመር የለበትም። አዎ ልክ ነሽ። አሁን እንግዲህ አንደኛ ደረጃን ከስር ብረብራብ አድርገናል። ከላይ ማረንጓዴ ጨምረናል። አሁን ደግሞ ሁለተኛ ደረጃውን የከብትበት ልናደርግ ነው። ያነንም ስናደርግ በ2 ሴንቲሜትር ልናደርግ ነው። በልጆች አድርጉልን። ከዚህ በተረፈ ግን ሁለት አጥቅ ሴንቲሜትር የሌለው ሰው ሁለት አጥቅ በሆነች መለካት ነው። አሁን ደግሞ ይሄን ስናዘጋጅ በስሱ 2 ሴንቲሜትር ስለሆነ በትክክል
በደንብ ማስማማትና ማስተካከልና ማዘጋጀት አለብን። እንዲህ ያደረግነን ሁሉን አስተካክለን ማዳረስ አለብን። አሁን ደግሞ በሁለተኛ ደረጃ ይሄው የከውትበት አድርገናል። ፍጉን አዘጋጅተን አድርገናል። አሁን ደግሞ የምናደርገው የእንጨት አመድ ነው። የእንጨት አመዱም ይሄውን ነኝ። ይሄንን ሁለት አጥቅ ማድረግ አለብን ወይም 3 ማን ነው 2 ሴንቲሜትር እናደርጋለን። አሁን በስሱ አመዷን በትክክል አዳርሰናል። ቀጣይ ደግሞ አሁን ደግሞ የጫካ አፈር ደግሞ ልናደርግ ነው። አዚያው ጫካ አፈር አዘጋጅተናል። ይሄው በስሱ ይሄንን ደግሞ ይሄው ያደረግነን ነው። 2 ሴንቲሜትር ያደረግነን ነው ወይም 2 አጥቅ። በአራተኛ ደረጃ ይሄን የጫካ አፈር ማድረግ አለብን። በትክክል አድርገን ሳብ መጨረስ አለብን። ይሄን በ2 ሴንቲሜትር እሽ ጥሩ ነው። ያው እንግዲህ አንተ እንዳሳየህን ይሄንን ኮምፖስት አዘገጃጀት በመጀመሪያ ያው ከመጀመሪያ ደረቅ የበቆሎ ቅንጥኖችን ቅጥቅጦችን በ15 እስከ 20 ሴንቲሜትር ባለው ደርድረናል። በሁለተኛ ደረጃ ደግሞ ያው አረንጓዴ ቅጠላቅጠሎችን በ15 ሴንቲሜትር ውፍረት ደርድረናል። ይህም ሲባል የባህር ዛፍ ቅጠሎች ምንም እንዳይገቡ ስለማይብላሉ። በሶስተኛ ደረጃ ደግሞ የከብትበት በሁለት ሴንቲሜትር ውፍረት ያው ደርድረናል። ከዛ በመቀጠል ያው የእንጨት አመድ እንዲሁ በሁለት ሴንቲሜትር ደርድረናል። ያንን ባሳየህን መሰረት በተሰራው መሰረት ቀጥሎ ከእንጨት አመድ ቀጥሎ ደግሞ እንዲሁ የጫካ አፈር በሁለት ሴንቲሜትር ውፍረት እየሰራን እንገኛለን። ይህ ከሆነ የምንፈልገው ከ1 ሜትር እስከ 1.5 ሜትር ነው ቁመቱ። ይህ ካልደረሰልን ቁመቱ ካልደረሰልን ይህንን ከመጀመሪያው ካረንጓዴ ቅጠላ ቅጠሉ ጀምረን እስከ አሁን እስከ ደረስንበት እስከ አፈሩ ድረስ እንደገና እንደግመዋለን ማለት ነው። ሜትሩ ወይም ቁመቱ 1.5 ከ1 እስከ 1.5 እስኪመጣልን ድረስ ማለት ነው። ያው እንደምታዩት ይሄን 1 እስከ 4 እየደረደርንን 1.5 ደረጃ ላይ አድርሰናል። ያው ይሄው እንግዲህ አዘጋጅተናል። ጥሩ አንተ እንዳልከው ያው ይሄንን የኮምፖስት አዘጋጀት ሌሎች አርሶ አደሮችም ያዘጋጁታል በያስባለሁ። ያው ግን እንደምታዩ ከመጀመሪያው ከአንድ እስከ አራት ያሉትን ደረጃዎች ደጋግሞ በመደርደር ይሄ ቁመቱ ከ1.5 ሜትር ድረስ እስኪመጣ ድረስ ይሰራል ማለት ነው። ግን ይሄን ስናዘጋጅ እንደው የኮምፖስቱ ጥቅሙ ምንድነው? እስኪ ይሄ ጥቅሙ የማዳበሪያን ወጭን ይቀንሳል። የመሬትን ለእምነት ደግሞ በእጅጉ ይጨምራል። የአፈርን መሸርሸር በጎርፍ ደግሞ መሬቱ ለማማ ስለሆነ ውሃዎች ወደ ውስጥ ሰርገው እንዲገቡ ያደርጋል። እና የኮምፖስት ጥቅሙ ብዙ ነው። በጣም ጥሩ ነው። ይህንን ኮምፖስት በደንብ ጥሩ ሰርተዋል። ሌሎች አርሶ አደሮችንም ያው ያንተን አይተው በደንብ ያዘጋጃሉ። ስለዚህ ማድረግ ያለብህ ጥንቃቄ ከተሰራ በኋላ ጥቅም ላይ መዋል ስላለበት አንደኛ አጥሩ መታጠር መቻል አለበት። ለምን? ከብት የተለያየ ከብቶች እንዳያፈርሱት እንዳይበታተኑ የተሰራውን መታጠር አለበት። በሁለተኛ ደረጃ ደግሞ ጎርፍ የሚገባ ከሆነ በላዩ በኩል እርከን ወይ ቦይ ነገር አውጥተህ ጎርፉን መርቀቅ መቻል አለበት። ከዛ ውጭ ደግሞ ሙቀቱን ለመቆጣጠር ያህል እንጨቶችን በሶስት ደረጃ መትከል አለበት። አንደኛው እስከታች ድረስ የሚዘልቅ ጥልቀት
ሁለተኛው ደግሞ እስከ መካከለኛ ድረስ ባለው ጥልቀት፣ ሶስተኛው አንጨት ደግሞ እስከ ላይ አካባቢ ያሉትን ሙቀት መጠኖች ለማወቅ ሶስት እንጨቶችን መሸከል መቻል አለብን የሚለውን ነው የምጨምርልህ እኔ ማለት ነው። በተጨማሪም ያው ከኮምፖስቱ ከተዘጋጀ ከ30 ቀን እስከ 30 እስከ 45ኛው ቀን ድረስ መገላበጥ መቻል አለበት። ስለዚህ እንጨቷን አምጣትና እንጨቶችን ሶስት እንጨቶችን እንሰካለን ማለት ነው። እንጨቷን አምጣትና አቀብለኝ። አንደኛው በጣም ጥልቀት ባለው መልኩ እስከ ታች ድረስ መዝለቅ መቻል አለባት፣ ምክንያቱም ማሃሏ ክፍት ነው መሆን ያለባት። ሌላኛው እንጨት ደግሞ በዚህኛው ዳር በኩል እስከ መካከለኛው ድረስ መጥለቅ መቻል አለባት። ሌላኛዋ ደግሞ እስከ በጭ ወደ ጫፍ በኩል እርጥበቱ መጠን ምን ያህል መሆኑን ለማወቅ መሰካት መቻል አለብን እና እርጥበቱን አውጥተን ማየት አለብን ማለት ነው። አባ ስመኘው፣ ያው እንግዲህ ኮምፖስት ዝግጅታችንን ጨርሰናል። በዚሁ አጋጣሚ እስኪ ለሌሎች አርሶ አደሮች ማስተላለፍ የምትፈልገው መልእክት ምንድን ነው? በዚህ በኮምፖስት አዘጋጅት ዙሪያ ማለት ነው። እኔ ለሌሎች አርሶ አደሮች የማስተላልፈው መልእክት ኮምፖስት አዘጋጅቶ በመሬት ላይ በአፈር ላይ በማሳ ላይ በመቀላቀል ከዚህ ቀደም በቆሎ ዘርቻለሁ። ያ በቆሎ ብዙ የማዳበሪያን መሬቶች አሲዳማ አፈሮችን አድኖልኛል። እንደገና በሁለተኛ ደረጃ ብዙ ማዳበሪያ የምጠቀመውንም ወጪ ቀንሶልኛል። ስለዚህ በኮምፖስ መጠቀም የመሬቶችን ለምነት ይጠብቃል። ብቻም የመሬቶችን ለምነት ብቻ መጠበቅም ብቻ ሳይሆን አፈሮች በጎርፍ ምክንያት ተወርውረው ወድ ተሸርሽረው እንዳይሄዱ መሬቱን ስለሚያንኳፍፈው የኮምፖሱ ማዕድን ውሆች ወደ ውስጥ ገብተው እንዲሰርጉ ያደርጋል እና አርሶ አደሮች ይህንን አይታችሁ እንደኛ ኮምፖስ አዘጋጅታችሁ ማሳችሁን እንድታድኑ ጥሪዬን አስተላልፋለሁ። እሺ፣ አባ ስመኘው፣ ያው እንግዲህ ይህን ኮምፖስት አዘገጃጀት አንተ አዘጋጅተህ ጥቅሙን ተረድተህ ለሌሎች አርሶ አደሮች ተሞክሮ ይሆናል ብለህ በማሰብህና ጥቅሙን በመረዳትህ ጊዜህን ሰውተህ ይህን ኮምፖስት ለማዘጋጀት በመቻልህ ያው በጣም ነው ማመሰግን። ከዚህ ውጭ ግን እነዚህ አጥሮችና በውጭ በኩል ያለችዋን ሽፋኗን ለመሸፈን መሞከር መቻል አለብህ። በልሽ ጨርሰናል። እናመሰግናለን። እሺ፣ ሌላ ቦታ ደግሞ ሌላ አርሶ አደር ቤት መን ነኝ። እሺ፣ እሺ። ያው እንደተከታተላችሁት ይህንን ከመሬት በላይ ኮምፖስት ዝግጅት ተምራችኋል። ይህንንም ለመተግበር የሚያስችሉ ነጥቦች አሉ። እነዚህ የመጀመሪያው ቦታ መረጣ ነው። ከጥላ ስር መሆን መቻል አለበት። ጎርፍ የማያገኘው መሆን መቻል አለበት፣ ወይም ያገኘው ከሆነ ደግሞ ወደ እርከን ቦይ የመሳሰሉትን ነገር መስራት መቻል አለብን። ሁለተኛ መተግበር ያለበት ነጥብ በመጀመሪያ ደረጃ የተመረጠውን ቦታ ከ20 እስከ 25 ሴንቲሜትር ጥልቀት መቆፈር መቻል አለብን። ከዛ በመቀጠል ርዝመቱ 1 ሜትርና ከዛ በላይ መሆን መቻል አለበት። ቁመቱ 1 ሜትር እስከ 1.5 ሜትር ድረስ፣ እንዲሁም ደግሞ ወርዱ ከ1 ሜትር እስከ 1.5 ሜትር ድረስ የሆነ ኮምፖስት ማዘጋጀት ይቻላል ማለት ነው። ሶስተኛው መተግበር ያለበት ነጥብ በመጀመሪያ ደረጃ የበቆሎ አገዳ ከ15 እስከ 20 ሴንቲሜትር መደርደር አለብን። በሁለተኛ ቅደም ተከተል አረንጓዴ ቅጠላቅጠሎችን በወደ 15 ሴንቲሜትር ገደማ መደርደር መቻል አለብን። በሶስተኛው ቅደም ተከተል ደግሞ የከብትበት በሁለት ሴንቲሜትር ውፍረት ያህል መደርደር መቻል አለብን። በአራተኛ ደረጃ የእንጨት አመድ እንዲሁ በሁለት ሴንቲሜትር ውፍረት መደርደር መቻል አለብን። በአምስተኛ ደረጃ የጫካ አፈር በሁለት ሴንቲሜትር ውፍረት መደርደር መቻል አለብን ማለት ነው። ነገር ግን ያው ይሄ ስንደግም ቁመቱ ቢያንስ ከ1.5 ሜትር መምጣት መቻል ስላለበት ከመጀመሪያው ከደረቁ ሳይሆን ከሁለተኛው ደረጃ ከአረንጓዴ ቅጠላቅጠሉ በመጀመር እስከ አፈር ድረስ ያሉትን ቅደም ተከተሎች እየደረደርን ቁመቱ እስኪያድግ ድረስ ማሳደግ ይቻላል ማለት ነው። አራተኛ ደረጃ መተግበር ያለብን ያው በውጭ በኩል ሽፋን መሸፈን መቻል አለብን። አጥር ማጠር መቻል አለብን። ከዛ ባለፈ ደግሞ ሶስት እንጨቶችን በተለያየ ጥልቀት መትከል መቻል አለብን፣ ምክንያቱም የውስጣቸውን ሙቀት ለማወቅ እንዲረዳን ማለት ነው። በመጨረሻ የማስተላልፈው መልእክት ያው ሁሉም አርሶ አደር እንዲህ በጥራት አዘጋጅቶ ከማሳው ላይ በመበተን ዘላቂ የሆነ የመሬት ለምነትን ማስጠበቅ መቻልና ወጭንም ደግሞ መከላከል መቻሉን
ለሁሉም አርሶ አደር እንዲዳረስ ስላሳስባለሁ።